እሺ እንግዲህ ቲክቶክ ጓደኞቼ እንግዲህ ይኸው እዚህ ደረጃ ደርሰናል። እንግዲህ ካሚንስ 6 ቢቲ የሚባለውን ሞተር ታይሚንጉን ገጣጥመናል። ይኸው እዚህ ጋር እንደምት 0 በ0 0 በ0 ይሄ ኦይል ፓምፕ ነው። እዚህ ጋር ደግሞ የፓምፕ ኢንጀክሽን ፓምፕ ጊር ይገባል እዚህ ጋር እሱም ታይም እንዳለው እዚህ ጋር 0 አለች ታያታላችሁ። ያ እንትን አለው እንደገና ፖምፖም ላይ ታይሚንግ አለው። ከኋላም ደግሞ ይሄ ካምሻፍቱን መያዣ ደግሞ ራሱን የቻለ ሌላ ታይሚንግ አለው። እቺኛው ነች እሷን ግን ብዙም አንጠቀማትም ያ ይሄ ሴፍ ስለሆነ። ከዛውን ከኋላ ሬር ሲል እዚህ ጋር ፍሮንት ሲል ከነከበሩን ዘጋና ሶቶ ኮፓ ከዘጋን በኋላ ወስደን እዚህ ጋር ቁጭ እናደርገዋለን። ከዛ ቴስታታ ነው ምንጭ ነው። እሺ እንግዲህ ወደ ቲክቶክ ጓደኞቼ እንግዲህ ብሎኩን ጭነነዋል። እዛው ራሱን ትምት ላይ ጄኔሬተር ላይ ጭነነዋል። ይሄ ታይሚንጎቹ ናቸው እንዳለ እዚህ ላይ ለመጫን ትንሽ ከበድ ይላል። እንግዲህ በባረንኮ ነው የጫነው ሁለት ብቻ ስለሆነ ነው ሌሎች ሰዎች የሉም። እንግዲህ እዚህ ደረጃ አድርሰናል። እንግዲህ ነገ ደግሞ ቴስታታውን ደግሞ እንጭነዋለን። ቴስታታውን አምተን ነገ እንጭናለን። ከዛ በኋላ ነገ እናስነሳለን ብዬ አስባለሁ። እንግዲህ ከእግዚአብሔር ጋር በመሆን ደግሞ አሪፍ ስራ ነው የሰራ ነው። ቆንጆ ሆኖ እንደሚነሳልንም እርግጠኛ ነኝ። አሪፍ ነው የሚሆነው። ይሄን ይመስላል እንግዲህ የዛሬው ስራችን። ይሄው እንግዲህ ቴስታታውንም አስረናል። ቶርክና ዲግሪ አድርገናል። ሁሉንም ታይሚንግ ከቨሩንም ዘግተናል። አሁን ኖዘል አሳስሮም ብሎ ከተቻለ ዛሬ ማስነሳት ነው። ዛሬ እናስነሳለን ብዬ አስባለሁ። እዚህ ጋር ኩለሩን እንገጥማለን። ይሄን ይመስላል እንግዲህ ሞተሪኖም አለ እሱንም እንገጥማለን። ይሄን ይመስላል እንግዲህ። እሺ የቲክቶክ ጓደኞቼ እንግዲህ ያው ቴስታታውን ጭነን ቫልቮቹን ሁሉ አጀስት አድርገን ጨርሰን እዚህ ጋር ፍሮንት ከቨር ዘጋግተን የታይሚንግ የቪቤልት መወጠሪያዎች ሁሉን ማሳሰረን ጨርሰናል። ኩለሩን ማስረናል። ፊልትሮ ብቻ ማሰር ነው የሚቀረን። ያው ሞተሪኖ እዛ ጋር አለ። ሞተሪኖን ደግሞ እዚህ ጋር ማሰር ነገ እስከ 3 ሰዓት ባለው ውስጥ ድግ ይላል። ዛሬ ያው ብዙ ስራ ሰርተናል። ቆንጆ ነው እንግዲህ ይሄን ያህል ሰርተናል። እግዚአብሔር ይመስገን እንግዲህ እስከዚህ ደረጃ ደርሰናል። አሁን ነገ 3 ሰዓት አካባቢ ላይ እናስነሳዋለን። በቃ ኦልሞስት 90% አልቋል። በቃ እዚህ ጋር ራዲያተር ይደረጋል አለ ሰፖርት አለ ራዲያተር አስረን እናስነሳዋለን ነገር